የምሥራቅ አፍሪካ ተጠባባቂ ኃይል የምርጫ ታዛቢ ቡድን በኢትዮጵያ የተካሄደው ስድስተኛው አገር አቀፍ ምርጫ ዜጎች በነፃነት ድምፃቸውን የሰጡበት እንደነበረ ገለጸ። የቡድኑ መሪ የሆኑት አምባሳደር አብዱላሂ ኦልዴ አሊ የታዛቢ ቡድኑ በጎበኛቸው አብዛኛው የምርጫ ጣቢያዎች መራጮች ያለምንም ጣልቃ ገብነት በነፃነት ድምፃቸውን ሲሰጡ እንደነበር ገልጸዋል። Mission notes with satisfaction. የምሥራቅ አፍሪካ ተጠባባቂ ኃይል የታዛቢዎች ቡድን በታዘበባቸው የምርጫ ጣቢያዎች ባገኘው መረጃ መሰረት በኢትዮጵያ የተካሄደው ሀገር አቀፍ ምርጫ ዜጎች በነፃነት ድምጻቸውን የሰጡበት ነው። ከዚህም ባሻገር አብዛኛዎቹ የምርጫ ጣቢያዎች የተረጋጉ ሲሆን የመራጮች የድምጽ አሰጣጥም ምስጢራዊነቱን የጠበቀ ነበር። የምሥራቅ አፍሪካ ታዛቢዎች ቡድን አባላት በአምስት ክልሎች የሚገኙ 190 የምርጫ ጣቢያዎችንም ታዝበዋል። የቡድኑ ቅድመ ሪፖርት እንደሚያሳየው አባላቱ ከተገኙባቸው የምርጫ ጣቢያዎች የመራጩ ቁጥር ከፍተኛ እንደነበርም ተመልክተዋል። ቡድኑ ከታዘባቸው ጣቢያዎች 19% በሚሆኑት አርፍዶ መከፈታቸውንም የቡድኑ መሪ አምባሳደር አብዱላሂ ተናግረዋል። The election turnout was generally high. ድምጽ የሰጡ የመራጮች ቁጥርም ከፍተኛ ነበር። የጾታ ስብጥሩን በተመለከተም በመራጭነት በምርጫ አስፈጻሚነት እንዲሁም በታዛቢነት ሴቶች የነበራቸው ቁጥር አመርቂ ነበር። በሌላ በኩል ከታዘብናቸው የምርጫ ጣቢያዎች 19% የሚሆኑት አርፍደው ነው የተከፈቱት። ይህንንም ተከትሎ የምርጫ ቦርድ የድምጽ መስጫ ሰዓት ማራዘሙ ምክንያታዊ ነበር። ከጸጥታ ጋር በተያያዘ የታዛቢ ቡድኑ የጸጥታ ኃይሎች ግን በጠበቀና በበቂ ሁኔታ መሰማራታቸውን ተጠቁመዋል። በምርጫው ሂደትም ለአካል ጉዳተኞችና ለአዛውንቶች ቅድሚያ መሰጠቱን አምባሳደር አብዱላሂ ተናግረዋል። Security and the law enforcement agencies are key stakeholders in election process. የጸጥታ አካላት በምርጫ ሂደቱ ወሳኝ ሚና አላቸው። በአብዛኛዎቹ የምርጫ ጣቢያዎች በቂ የጸጥታ ኃይል ተሰማርቷል። የምርጫ ቁሳቁስን በተመለከተ በአብዛኛዎቹ የምርጫ ጣቢያዎች የምርጫ ቁሳቁሶች በበቂ ሁኔታ የቀረቡ ሲሆን ጥቂት ጣቢያዎች ላይ እጥረት ገጥሟል። የምርጫ ቁሳቁሶቹ በአጠቃላይ ታዛቢዎች በተገኙበት ቀርበው የታዩ መሆናቸውንም ታዝበናል።